ኢትዮጵያ ሙሉ የማክሮ ኢኮኖሚ ፖሊሲ ትግበራን ይፋ አድርጋለች። ከዚህ ጋር በተያያዘም የዓለም ባንክና የዓለም አቀፉ የገንዘብ ተቋም IMF የተለያዩ ድጋፎችንና ብድሮችን አድርጓል። እየተተገበረ ያለው ሪፎርምና ከዓለም አቀፉ ተቋማት የተገኘው ድጋፍ በሀገሪቱ ኢንቨስትመንትን የሚያስፋፋና አምራች ኢንዱስትሪውን የሚያበረታታ መሆኑን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። አሁን ብዙ ኢንቨስተሮች በተለይ ነገር ሊቀይሩ የሚችሉ ኢንቨስተሮች ኢትዮጵያ ውስጥ መጥተው ኢንቨስት የሚያደርጉበት አንደኛው መሰረታዊ ምክንያት ምንድነው ከተባለ ማለት ኢትዮጵያ ሰፊ አቅም ያለው ሀገር ነው። ሰፊ ሀብት ያለን ሀገር ነን። ያም ሆኖ ግን ኢንቨስተሮች የማይመጡበት አንደኛው ትልቁ ምክንያት ኢንቨስተሮች ከመጡ በኋላ አትርፈው በውጭ ምንዛሬ ትርፋቸው መውሰድ ስለማይችሉ ነው። ስለዚህ ይሄን መሰረታዊ በሆነ መልኩ ማስተካከል ከቻል የኢንቨስትመንት ፍሰቱን እንጨምረዋለን ማለት ነው። አንደኛው ጥቅሙ ማለት ነው። ስለዚህ yes በእኛ እምነት ይሄን ሪፎርም ውጤት ባለው መልኩ ከተገበረ የኢንቨስትመንት ፍሰቱን መሰረታዊ በሆነ መልኩ እንጨምራለን ብለን እናስባለን። ሁለተኛ ሌሎች አምራች ዘርፎችን በተለይ ለምሳሌ የማኑፋክቸሪንግ ዘርፉን በተመለከተ እና ተኪ ምርቶችን የሚያመርቱ ኢንዱስትሪዎችን በተመለከተ የውጭ ምንዛሪ ሪፎርሙም ትልቅ የሆነ አስተዋጽኦ ይኖራል ብለን እናምናለን። ለምን? በአሁኑ ጊዜ በየፋብሪካው ሄደ በታናገር ብዙ ፋብሪካዎች ማምረት ከሚችሉት ውስጥ 20% 25% ነው የሚያመርቱት። ለምንድን ነው ብለህ ብትጠይቃቸው ብዙዎቹ በተሟላ መልኩ ለማምረት ጥሬ ዕቃ እንፈልጋለን፣ ጥሬ ዕቃ ለማግኘት ደግሞ የውጭ ምንዛሬ ችግር አለብን ነው የሚሉት። ስለዚህ ይሄን የውጭ ምንዛሬ ሪፎርም አድርገን የውጭ ምንዛሬ ግኝታችንን ካሰፋን እነዚህ ፋብሪካዎች በፈለጉት ጊዜ የውጭ ምንዛሬ የሚያገኙት ከሆነ ምርታማነታቸው መሰረታዊ በሆነ መልኩ መጨመሩ አይቀርም ማለት ነው። በዚህ ሪፎርም የውጭ ምንዛሬ አስተዳደር ማሻሻያን ተከትሎ ውስን የዋጋ ጭማሪዎች ሊያጋጥሙ እንደሚችሉ ያነሱት ማሞ ምህረቱ፣ ህገወጥ ጭማሪዎች ላይ ግን መንግስት ጥብቅ ቁጥጥር ያደርጋል፣ ለሪፎርሙ መሳካትም በትጋት ይሰራል ብለዋል። ምርቶችን የመደበቅ ያለመሸጥ ድርጊቶች ምንም ከሪፎርሙ ጋር የተገናኙ ስላልሆኑ እነዚህ ላይ ሰፊ ቁጥጥር ይደረጋል። አንዳንድ ሰዎች ዛሬ ነገ ዶላር ይጨምራል ብለው የሚደብቁ ሆነ እሱ መስተካከሉ አይቀርም። ቀደም እንዳልኩት ሁሉም የሚያቀው ሁሉም አንድ ወጥ የሆነ የውጭ ምንዛሬ ተመለጥ መጥቶ መድረሳችን አይቀርም። ስለዚህ ይሄን ሰው ተርቶ ህብረተሰቡ ተርቶ የሚሸጡት መሸጥ መቻል አለባቸው። ባንክ ሂደው ኤልሲ መክፈት የሚፈልጉ ሰዎች ባንክ ሂደው ኤልሲ መክፈት አለባቸው። የውጭ እቃ የያዙ ሰዎች ሽጠው የውጭ ምንዛሪያቸውን ባንክ ውስጥ ማስገባት መቻል አለባቸው። ስለዚህ ወደኋላ የምንመለስበት ሪፎርም አይደለም። እነዚህ መንገጫገጮችን እነዚህ ችግሮችን እያስተካከል በተለያየ እርምጃ በፖሊሲ በተጠናከረ የህግ ማስከበር በተጠናከረ ቁጥጥር እና በሌሎች እርምጃዎች በተቀናጀ ሁኔታ እርምጃ በመውሰድ እነዚህን ችግሮችን እየፈታን የኢኮኖሚው ሪፎርም ትግበራው የተሳካ እንዲሆን ያለምንም ችግር ተፈጻሚ እንዲሆን መንግስት በቁርጠኝነት ይሰራል። ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም IMF የተገኘው የገንዘብ ድጋፍ የኢትዮጵያን ክብር በጠበቀ መልኩ የተገኘና የሀገር በቀል ኢኮኖሚ ማሻሻያው ውጤት መሆኑንም የብሔራዊ ባንክ ገዢ አንስተዋል። IMF እና ወርልድ ባንክ እኛ ሄድን እንጂ እነሱ ወደኛ አልመጡ። በእርግጥ IMFም ወርልድ ባንክም የተቋቋሙበት አንደኛው ማንዴት በአገሮች ውስጥ ልማት እንዲመጣ አገሮች ውስጥ የባላንስ ኦፍ ፔመንት ስቴቢሊቲ እንዲመጣ ነው የተቋቋሙት። ግን እኛ እነሱ ላይ ጥያቄ አቅርበን ነው ወደ እነሱ ይሄን እንጂ እነሱ ይሄን አድርጉ ብሎ ወደኛ አልመጡ። ስለዚህ መነሻው የሀገር በቀል የኢኮኖሚክ ሪፎርም ፕሮግራም እንደሆነ መረዳት ያስፈልጋል። የሉዓላዊነት ድርድር ብሎ ነገር የለም። የኛ የሪፎርም ሀሳብ ነበር። ያን የሪፎርም ሀሳብ ለመተግበር ተጨማሪ ሪሶርስ ሀብት ስለምንፈልግ ሂደን ይሄ የሪፎርም ሀሳብ አለን፣ በዚህ መልኩ የሪፎርሙ ተፈጻሚ ለማድረግ እንፈልጋለን፣ ስለዚህ ለዚህ ደግሞ ተጨማሪ ድጋፍ እንፈልጋለን፣ ተጨማሪ ሀብት እንፈልጋለን ብለን ጠይቀን የተገኘ ሪሶርስ እንደሆነ መረዳት ያስፈልጋል። ሁለተኛ መሰረታዊ መረዳት ያለብን ጉዳይ ምንድን ነው? በሁለቱ ተቋማት ታሪክ ውስጥ አሁን የተደረገው ድጋፍ ትልቁ የሚባል ነው። ከኛ ኮታ IMF የሚያበድረው በኮታ ነው ያገኘነው ድጋፍ። የአሁን የ3.4 ቢሊዮን ዩኤስ ዶላር ድጋፍ ከኛ ኮታ 850% በላይ ነው። ስለዚህ ትልቅ ድጋፍ ነው። ለምን? አንደኛ ሪፎርሙ ያሰብነው ሪፎርም የሆም ግሮን ኢኮኖሚክ ሪፎርም ፕሮግራም ራሱ ጠንካራ ስለሆነ ነው። ጠንካራ ሪፎርም ነው።
ኢትዮጵያ አሁን በሪፎርሙ ጅማሮ ላይ ሊያጋጥሟት የሚችሉ ፈተናዎችን በጥንቃቄ ካለፈች ቀጣዮቹ ዓመታት ከፍተኛ ለውጥ ሊመዘገብባቸው የሚችሉ መሆናቸውንም ገልጸዋል። በዚሁ በአጀንዳ ጉዳያችን ላይ ተጨማሪ ሐሳብ ማብራሪያዎችን እየተጋራን ቆይታ እናደርጋለን። ጉዳዩን በተመለከተ ለተጨማሪ መረጃዎች እንግዶች ይኖሩናል። የማክሮ ኢኮኖሚ ማሻሻያውን በተመለከተ የዛሬው አጀንዳችንን የሚያጠሩልን የፌዴሬ ገንዘብ ሚኒስትር አህመድ ሽዴ በቀጥታ መስመር ላይ ነው የሚገኙት። እንዲሁም የኢትዮጵያ ቴሌቪዥን የቢዝነስ እና ኢኮኖሚ ጉዳዮች ምክትል ዋና አዘጋጅ ጌታቸው ባልቻ፣ የፖለቲካ እና ወቅታዊ ጉዳዮች ምክትል ዋና አዘጋጅ ሰለሞን አበጋዝ ከነሱ ጋር ቆይታ እናደርጋለን። እዚሁ ስቱዲዮ ከኛ ጋር አብረው ነው የሚገኙት እና በዚህ ጉዳይ ላይ ሰሞኑንም ሰፊ ማብራሪያዎችን ሲያጋሩ ነበረ። ዛሬም በምናነሳው ጉዳይ ተጨማሪ ሀሳቦችን ይሰጡናል። እንዴት አምሽታችኋል ሰለሞንና ጌታቸው? በጣም እናመሰግናለን። የገንዘብ ሚኒስትሩ አህመድ ሽዴም በቀጥታ መስመራችን ላይ ነው የሚገኙት። እጅግ አድርገን እናመሰግናለን። ቆይታችንን ከሳቸው ነው የምንጀምረው። እንግዲህ ቀደም ብሎም ቢሆን በነበረው ገበያ የእቃዎች ዋጋ ተመን ላይ የሚሰጥ የነበረው ከጥቁር ገበያ ጋር በተያያዘ ነበር እና አሁን ላይ የባንኮች የዋጋ ተመን የጨመረው ምናልባት አንዳንዶች የዋጋ ንረትን ሊያስከትል ይችላል የሚል ስጋት ሲገባቸው ይስተዋላል። ይሄ ምን ያህል እውነት ነው? የዋጋ ተመን እንዲጨምር የሚያደርግበት እድል ይኖር ይሆን? አመሰግናለሁ። የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርም የተጀመረው እንግዲህ እሁድ ማታ ነው የታወጀው። ከሰኞ ጀምሮ የውጭ ምንዛሪ ተመን በገበያ እንዲወሰን ተደርጓል። ይሄ እንግዲህ ከሌሎች የማክሮ ኢኮኖሚ ፖሊሲ ጉዳዮች ጋር አብሮ ተገናኝቶ አንድ ላይ በማቀፍ ደረጃ የተተገበረ ፕሮግራም ነው። አብዛኛው በአሁኑ ጊዜ በኢኮኖሚ ውስጥ ያለው አገልግሎትም ይሁን ያለ የምርት አቅርቦት ከውጭ የገባ ከሆነ ከዚህ በፊት የገባ ነው፣ በቀድሞ ዋጋ የገባ ነው ማለት ነው። ስለዚህ አሁን በገበያ መወሰኑ ምንም አይነት ኢኮኖሚያዊ ምክንያት የለውም። ገና ለገና ተጨማሪ ቀጥሎ የሚመጣው ኢምፖርት ዋጋው በተወሰነ ደረጃ ሊጨምር ይችላል ከምንዛሪ ተመን ጋር ተገናኝቶ። እሱም ቢሆን እኛ ብዙ ምክንያታዊ ነው ብለን አናምንም። አንደኛ ከዚህ በፊትም መንግስት ራሱ ከሚያስገባቸው ዋና ዋና ምርቶች እንደ ነዳጅ፣ መድኃኒት እና መንግስት ኢምፖርት የሚያደርግባቸው ጉዳዮች ማዳበሪያ ካልሆነ በስተቀር በአብዛኛው የግሉ ባለሀብት ወይም ነጋዴው በጥቁር ገበያ ተመን አድርጎ ነው የሚያስበው። በአብዛኛው በዛ ነው የነበረው። አንድ ኢንቮይሲንግ ፍራንኮ ቫሉታ በሙሉ በዚሁ ነው ሲሰሩ የነበረው። ስለዚህ ተጨባጭ ምክንያታዊነት የለውም። በተለይ አሁኑ የሰሞኑ ይሄኛው ያለአግባብ የንግድ ስርዓት ወይም ያልተገባ ጥቅም ለማግኘት የሚፈልጉ ባለሀብቶችና ነጋዴዎች የሚፈጥሩት ነገር ነው። ይሄ ትክክል አይደለም። እንደ መንግስት ክቡር ጠቅላይ ሚኒስትራችንም በትናንትናው ዕለት ጠንካራ መመሪያ ሰጥተዋል። ለሚመለከታቸው የህግ አስከባሪ አካላት፣ ለሚዲያ ተቋማት፣ ለኢትዮጵያውያኖች ባለሀብቶችና ነጋዴዎችን በጠቅላላ በዚህ ሪፎርም ዙሪያ የበኩላቸውን ተገቢውን ሚና እንዲወጡ አሳስበዋል። ከዚህ ውጭ የሚንቀሳቀሱት ደግሞ የህግ የበላይነት የሚከበርበት ሁኔታ ይፈጠራል ማለት ነው። ስለዚህ የንግድ ሚኒስቴር ግብረ ኃይል አቋቁሞ ከጸጥታ ተቋማት ጋር እየተከታተለ እየሰራ ነው ያለው። ዋናው ነገር የዋጋ ጭማሪ ምክንያታዊ በሆነ መልኩ የሚመጡትን ለወደፊት ምንም ችግር የለውም። እሱ የኢኮኖሚ ነባራዊ ሁኔታ የሚፈጥረው ነው የሚሆነው። ያንንም ታሳቢ ተደርጎ መንግስት የተለያዩ የዝቅተኛ ገቢ ያላቸውን ህብረተሰብ ክፍሎች ጉዳት ይፈጥራል የሚባሉት ነገሮች ላይ ድጎማ ለማድረግ ኦልሬዲ ዝግጅቱን አጠናቀዋል። የነዳጅ ላይ ድጎማ ያደርጋል፣ ማዳበሪያ ላይ ድጎማ ያደርጋል፣ የምግብ ዘይት ላይ ድጎማ እናደርጋለን፣ መድኃኒት ላይ ድጎማ እናደርጋለን። ስለዚህ ጫና እንዳይፈጥር ለዝቅተኛው ማህበረሰብ ጥንቃቄ ተደርገዋል ማለት ነው። ስለዚህ ዋጋ እንደሚጨምር በቀጣይ ኢምፖርት ጊዜዎች የሚኖር ይሆናል። ግን ከዚህ በፊት ኦልሬዲ በገባው እቃ እና ከዚህ በፊት በገባ ግብአት የሚሰጡ አገልግሎቶች የሚኖሩት ዋጋ ጭማሪዎች ወይም መደበቅ ወይም አለማቅረብ ወይም አለመሸጥ፣ ይሄ ያልተገባና ትክክለኛ ያልሆነ የነጋዴው ማህበረሰብ በአግባቡ ይሄ የውጭ ምንዛሪ ተመን በገበያ መወሰኑ የንግድ ስርዓቱንም የሚያዘምን የግል ባለሀብቱንም በከፍተኛ ደረጃ የሚጠቅም ነጋዴው ተገማች የሆነ ፖሊሲ ማዕቀፍ ውስጥ ንግዱን በስነ ስርዓት እንዲያካሄድ ያልተገባ ድብብቆች ከዚህ ከአንደር ኢንቮይሲንግ ከፍራንኮ ቫሉታ ጋር የተገናኘ ብዙ ውጣ ውረዶች ነው ያሉት። በጥቁር ገበያ ይተምናሉ። ከባንክ የሚበደሩት እና የሚያገኙት ደግሞ በኦፊሻል ገበያው ነው። በዚህ መካከል ከሂሳብ አመዘጋገብ ጭምር ጨምሮ በጣም ብዙ ጫና የተፈጠረበት ሁኔታ ነው ያለው። ስለዚህ ይሄ ለእነሱም ቢሆን በቀጣይ በጣም የሚጠቅም ስለሆነ ይህንን የተሟላ የማክሮ ማሻሻያን ተግባራዊነት ላይ የበኩላቸውን
ኃላፊነት መወጣት አለባቸው ነው ምንለው እንደ መንግስት። ከዚህ ውጪ መንቀሳቀሱት ምክንያታዊ በሆነ መልኩ የሚጨመር ለወደፊት ምንም ችግር የለውም። ሆኖም ግን ምክንያታዊ ባልሆነ ምክንያት የሚኖሩ ጭማሪዎችና ወይም የመደበቅ ጉዳይ አግባብነት የለውም። መንግስት ሙሉ አቋሙን ተጠቅሞ ለመቆጣጠር ተገቢውን እርምጃ የሚወስድ ይሆናል። እንግዲህ የጠቅላይ ሚኒስትሩን የማብራሪያም ጭምር አንስተውልናልና ይህንን በተመለከተም እንደ ኢኮኖሚ ማሻሻያው አስፈላጊነት ላይ የተደረገውን ገለጻ ደግሞ እስኪ እንመልከተው። የቢዝነስና ኢኮኖሚ ጉዳዮች ምክትል ዋና አዘጋጃችን ጌታቸው ባልቻ ይህንን ጉዳይ ተከታትለዋልና የጠቅላይ ሚኒስትሩ ማብራሪያ እንዴት አገኘው? እንግዲህ ጠቅላይ ሚኒስትር አብይ አህመድ ትላንት የሰጡት ማብራሪያ በዋናነት የማክሮ ኢኮኖሚ ማሻሻያው አላማው ምን እንደሆነ በዝርዝር ያስረዱበት ነው። ዋናው አላማ የኢትዮጵያን ኢኮኖሚ ማስፈንጠር የሚያስችል ማሻሻያ እንደሆነ ነው የገለጹት። የኢትዮጵያ ኢኮኖሚ አሁን ባለው አዝጋሚ አካሄድ መሄድ የለበትም፣ በፍጥነት ማደግ አለበት። ከቀድሞ እየተማርን አዳዲስ አሰራሮችን እየተገበርን ኢኮኖሚውን ማሳደግ አለብን ነው ያሉት። የኢትዮጵያ ኢኮኖሚ እንግዲህ ትልቅ አቅም ያለው ኢኮኖሚ ነው፣ ከዚህ የበለጠ ማደግ አለበት ነው ያሉት። ከዚህ ጋር እንግዲህ የመንግስት ተቋማትም የሚያስፈጽሙ ተቋማትን አቅም ማሳደግ እንደሚገባም አንስተዋል። የመሰረተ ልማት ግንባታን ማከናወን እንደሚገባ አንስተዋል። የግሉ ዘርፍም በዚህ ውስጥ ሁሉም ዜጋ በዚህ ውስጥ መሳተፍ እንዳለበትም ነው ያነሱት። እንግዲህ ጠቅላይ ሚኒስትር አብይ አህመድ እንግዲህ ይህ ማሻሻያ አንዳንዶቹ ጉዳዮች ከዚህ ቀደም ሂደት ላይ የነበሩ አዲስ እንዳልሆኑ፣ በተለይ የኦፕኒንግ አፕ የሚባለው ለውጭ ባለሀብቶች ኢኮኖሚውን መክፈት ቀደም ብሎ የነበሩ ናቸው። አሁን መተግበራቸው እንደ አዲስ መታየት የለበትም። ሌላው የውጭ ምንዛሪ ተመን ማስተካከያውም አዲስ አይደለም። ከዚህ በፊት ከአይኤምኤፍ ጋር ከምን ከለውጡም በፊት ሊተገበሩ የሚገባቸው ነገሮች እንደሆኑ ነው ያነሱትና ዋናው ዓላማ ይህ ኢኮኖሚ ሁሉንም ዜጋ ተጠቃሚ በሚያደርግ መልኩ በፍጥነት እንዲያድግ የማድረግ ዓላማ ነው ያለው ነው ያሉት። ከዛ በተጨማሪ እንግዲህ የተገኙ ብድሮችም ትልቅ ትርጉም ያላቸው፣ በተለይ የኢትዮጵያን እዳ በማቃለል በኩል የእዳ ሽግሽግን በማስገኘት በኩል ትልቅ ጥቅም እንዳላቸው ነው ያነሱት። በተለይ በአንድ ጊዜ አሁን ዓለም አቀፉ የገንዘብ ተቋምና አይኤምኤፍና የወርልድ ባንክ ያደረጉት ድጋፍ በአንድ ጊዜ 4.9 ቢሊዮን ዶላር ኢትዮጵያ ያለባትን እዳ የሻሩ መሆናቸውን ነው ያነሱትና ትልቅ ጥቅም እንዳለው ነው፣ በዚህ መልኩ መገንዘብ እንደሚያስፈልግ ነው የተናገሩት ጠቅላይ ሚኒስትሩ። እንግዲህ በዚህ ውስጥ የሚፈጠሩ ለምሳሌ ከውጭ ምንዛሪ ተመን ማሻሻያ ጋር ተያይዞ ሊፈጠሩ የሚችሉ ችግሮች ይኖራሉ ብለዋል ጠቅላይ ሚኒስትሩ። ከዚህ ጋር ግን መንግስት አስፈላጊውን እርምጃ ይወስዳል ነው ያሉት። በተለይ የህግ ማስከበር ላይ የተሰማሩ አካላት ይህንን በአግባቡ እንዲከውኑ አሳስበዋል። ከዛ በተጨማሪ ደግሞ ነጋዴውም ይህንን ማሻሻያ በአግባቡ ሊገነዘበው እንደሚገባና ያልተገባ የዋጋ ጭማሪ ሊያደርግ እንደማይገባ ነው ያነሱት። ከዛ በተጨማሪ ኢኮኖሚውን ለማሳደግ ሁሉም በተለይ የኢኮኖሚ ተዋናያኖች ለምሳሌ ላኪዎች ትልቅ አስተዋጽኦ ማድረግ አለባቸው። አርሶ አደሩ በደንብ መስራት ማምረት አለበት። ሁሉም በየተሰማራበት ለዚህ እቅድ መሳካት ኃላፊነቱን መወጣት አለበት ነው እንግዲህ ያሉት ጠቅላይ ሚኒስትሩ በማብራሪያቸው። ጌታቸው ወደ አንተ እንመለሳለን። ይህንን ጉዳይ ሰለሞን ወደ አንተ እናምጣው። ጠቅላይ ሚኒስትሩ በትላንትናው ዕለት ማብራሪያ ሰጥተዋልና እንደው የማብራሪያውን ይዘት እንዴት አገኘኸው? ምን መልእክት ነበረው? መልካም መታሰቢያ። እንግዲህ የትናንት ጠቅላይ ሚኒስትር አብይ አህመድ ባለድርሻ አካላት ያደረጉት ውይይት በዋነኝነት በሶስት መንገድ መመልከት እንችላለን። አንደኛው ኢትዮጵያ ያለፈችበት መንገድን ያስረዱበት፣ አሁን ያለንበት ነባራዊ ሁኔታ፣ እንዲሁም ደግሞ በቀጣይ ኢትዮጵያ ልታስመዘግበው የምትችለው የኢኮኖሚ ሁኔታዎችን፣ እስከዛሬ ያለፍንባቸው የስብራት ጉዳዮች ምን ነበሩ? ሁለተኛው ወደ ሀገር በቀል ኢኮኖሚ ማሻሻያዎች እንዴት ኢትዮጵያ ልትገባ ቻለች? በዛ በነበረችበት ጊዜ ደግሞ ባለፉት 3-5 ዓመታት ደግሞ ኢትዮጵያ ምን ያህል የኢኮኖሚ እድገትን ማስመዝገብ ችላለች የሚለውን ፈተናዎቹንም ጭምር ሲያብራሩ የቆዩበት ነው። አሁን ደግሞ ነባራዊ ሁኔታ ኢትዮጵያ ምን ያስፈልጋታል? በተለይ ደግሞ እስካሁን የመጣንበት መንገዶች ሁሉ በችግሮች ውስጥም ኢኮኖሚውን ማሳደግ የተቻለበት ጊዜ እንደነበረ ሲያብራሩ ነበር። ነገር ግን እነዚህን ችግሮች በመውጣት ደረጃ ሁለተኛው ሀገር በቀል ኢኮኖሚ ማሻሻያና የተሟላ የማክሮ ኢኮኖሚ
ትግበራ ውስጥ ገብታለች። ይህን ትግበራ ደግሞ በቀጣይ ቅድም ጌታቸው ሲለው እንደነበረው ኢትዮጵያ አሁን ካለችበት በተለመደው አካሄድ ሳይሆን የኢኮኖሚውን የበለጠ ማሳደግ የምትችልበትን መንገድ ሁሉም ተባብሮ ማድረግ አለበት። ይህ አሁን የገባንበት የጎልደን ዲሲሽን ነው ሲሉት የነበረው በጣም ወርቃማ የሆነ ውሳኔ ነው። ይህን ውሳኔ ግን ጊዜያዊ የሆነ አሉታዊ ተጽዕኖዎች ሊኖሩት ይችላሉ። ነገር ግን በዘለቄታዊነት ግን ሀገሪቱ ኢኮኖሚውን የበለጠ ተገነባለች የሚል ሀሳቦችን የሰነዘሩበት ነው ማለት እንችላለን። እስኪ ወደ አቶ አህመድ ደግሞ እንለፍና ቀደም ሲል እንግዲህ በነዳጅ ከሚሰሩ ተሽከርካሪዎች ውጪ ያሉ ምርቶች ተጥሎባቸው የነበረው እገዳ ተነስቷል። ለዚህ እንደው ምክንያቱ ምንድን ነው? የተነሳበትም እንዲሁም የነዳጅ ተሽከርካሪዎች እገዳ ያልተነሳበትም ምክንያት ምንድን ነው? ይህም ቢያጠሩልን። አመሰግናለሁ። ከዚህ በፊት ክልከላ የውጭ ምንዛሪ አቅርቦት ክልከላ የተደረገባቸው ምርቶች መሰረታዊና መሰረታዊ ያልሆኑ የውጭ ምንዛሪ ግኝታችን ላይ ወጪ ላይ ከፍተኛ ጫና ሲፈጥሩ የነበሩና የውጭ ምንዛሪ አቅማችንን ለማሳደግ የውጭ ምንዛሪ ግኝቱን ደግሞ ለኢኮኖሚ እድገት ወሳኝ የሆኑ ለሕዝብ አገልግሎት ወሳኝ የሆኑ ለሕዝብ የሚቀርቡ ምርቶች ላይ እንዲውል ለማድረግ ታስቦ ነው ከዚህ በፊት ፖሊሲ የወጣው። ስለዚህ አሁን በገበያ የሚተመን የምንዛሪ ዋጋ መኖሩ ራሱ ገበያው ሀብትን ስለሚያሸጋሽግና ሪሶርስን ስለ አቅርቦት ላይ ስለሚያሸጋሽግ ቁጥጥር ማድረጉ እና ገደብ መፈጸሙ ከዘመናዊ የግብይት ስርዓት ጋር ወይም ከውጭ ምንዛሪ በገበያ ከሚተመነው ጋር ተገናኝቶ አላስፈላጊ ስላልሆነ ተነስቷል። አንድ ብቻ ነው የቆየው። አንድም የቆየበት ምክንያት ከውጭ ምንዛሪ ጋር በቀጥታ ያልተገናኘ በመሆኑ ነው። የአውቶሞቢል ባለ ሶስት እግር ተሽከርካሪ እንዲሁም ለግል መገልገያ የሚውሉ የመኪኖች ማለት ነው። ለስራ ይሄ ለማሽነሪ ለምርት ተግባር ለፋብሪካ ለእርሻ ለማሽነሪዎች የሚውል አይደለም የተከለከለው። እሱ አልተከለከለም። የተከለከለው አውቶሞቢሎች ናቸው፣ በነዳጅ የሚሰሩት ነው የተከለከሉት። ይሄም የተከለከለበት ዋና ምክንያት መጀመሪያውንም ቢሆን ይሄኛው የተከለከለው ከውጭ ምንዛሪ ቀጥታ ተያዥ ጉዳይ አይደለም። አንደኛ ነዳጅ ላይ በጣም ብዙ ወጪ እናወጣለን፣ ነዳጅን በአግባቡ መቆጠብ ይኖርብናል። አሁን ደግሞ የነዳጅ ዋጋ በብር በከፍተኛ ደረጃ ጨምሯል ማለት ነው። ይህን ሁላ ጫና መንግስት ነው የሚሸከመው። ስለዚህ ይህንን ነዳጅን በአግባቡ መቆጠብ ያስፈልጋል። ከዚህ ጋር የተገናኘ አንድ ዓላማ አለው። ሁለተኛ የከተሞች መሰረተ ልማቶቻችን ገና በሂደት የሚያድጉ ናቸው። አሁን ከፍተኛ የሆነ ኮንጀሽን ያለው በየከተማው። ስለዚህ ይሄኛውን ደግሞ ኤሌክትሪክ መኪና መሆኑ የነዳጅ ፍጆታ ይቀንሳል። ታዳሽ ኃይል የምናመርት ሀገር ነን፣ ርካሽ ኤሌክትሪሲቲ ነው ያለው። ስለዚህ ኤሌክትሪክ መኪኖችን ለማበረታታት ተብሎ የታሰበና የነዳጅ ላይ የሚመጣ የነበረውን ጫና ለመቀነስ እንዲሁም በኢኮኖሚ ውስጥ ያለውን የትራንስፖርት ኮንጀሽን ከተሞች ያለውን ለመቀነስ ያሰበና ከውጭ ምንዛሬ ጋር በተገናኘ ብቻ ሳይሆን ሌላ ሰፋ ያለ የፖሊሲ ዓላማ ያለው በመንግስት ደረጃ ታምኖበት በካቢኔም ከዚህ በፊት የተወሰነና አሁንም እንዲቀጥል የተደረገ ነው ማለት ነው። ስለዚህ በዚህ መልኩ ነው የተወሰነው ማለት ነው። መልካም። የገንዘብ ሚኒስትር አህመድ ሽዴ ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንልዎት። ቆይታችንን ግን ከዚሁ ከስቱዲዮ እንቀጥላለን። አሁንም ባነሳነው ጉዳይ ላይ ወደተዘጋጀ አንድ ጉዳይ ነው የምንሻገረው። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መግባቷን ተከትሎ ማሻሻያውን የሚደግፍ ከዓለም አቀፍ ተቋማትና አጋሮች 27 ቢሊዮን ዶላር የልማት ፋይናንስ ትብብር ተገኝቷል። ሀገሪቱ ወደ ትግበራ መግባቷ ምን ይዞላት መጥቷል የሚለውን ደግሞ ባልደረባችን ሰለሞን አበጋዝ አዘጋጅቶታል። ተከታትለን እንመለስ። 3 ዓመተ ምህረት ጀምሮ የኢኮኖሚ እድገቱ መዋቅራዊ ሽግግር ያላመጣም አካታች አልነበረና የዜጎች ፍትሐዊ ተጠቃሚነትን ያላረጋገጠ ነበር። እነዚህን ችግሮች የተረዳው የለውጡ መንግስት የሀገር በቀል የኢኮኖሚ ማሻሻያ በማድረግ የቆየ በመጀመሪያው ምዕራፍ ትግበራ ወቅት የኢኮኖሚ ስብራቱን በመጠገንናም ፈጣን እድገትን በተከታታይነት በማስመዝገብ ውጤት ማስመዝገብ ጀምሯል። የኢኮኖሚ ማሻሻያው ያስገኘውን የዕዳ ጫና የማቃለል፣ የኢኮኖሚ እድገት ምንጮችን የማስፋት፣ ምርትና ምርታማነትን የመጨመርናም በኢኮኖሚ መዋቅራዊ ሽግግር ለውጥ ለማስቀጠል ሁለተኛ ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ትግበራ ላይ ኢትዮጵያ ትገኛለች። ፖሊሲውን ውጤታማ ለማድረግ ከሰሞኑ ሀገሪቱ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ የገባች ሲሆን በማሻሻያው ከተካተቱት መካከል በገበያ ላይ የተመሰረተም የውጭ ምንዛሪ አስተዳደር በይፋ ተግባራዊ ሆኗል። ከዚህ ቀደም አሳሪ የነበሩና የውጭ ምንዛሪ አስተዳደር ስርዓት ወደ ገበያ መር በመቀየር የውጭ ምንዛሪ አቅርቦትንና ፍላጎትን የሚያመጣጥን እንደሚሆን ታምኖበታል። የኢኮኖሚ ማሻሻያ ትግበራን ተከትሎም ዓለም አቀፍ የልማት ፋይናንስ ትብብር እየተገኘ ነው። ከሰሞኑ የዓለም አቀፍ የገንዘብ ተቋም IMF ያጸደቀውናም ለ4 ዓመታት የተራዘመ የ3.4 ቢሊዮን ዶላር ብድርና ድጋፍ
እንዲሁም የዓለም ባንክ ደግሞ 16.6 ቢሊዮን ዶላር የብድርና እርዳታ ማዕቀፍ ይፋ አድርጓል። የትብብር ማዕቀፎቹ መሰረተ ልማቶችን ለማስፋፋት፣ ምርትና ምርታማነትን ለመጨመርና አጠቃላይ የኢኮኖሚ ማሻሻያውን ለመደገፍ ከፍተኛ አስተዋጽኦ ያበረክታሉ። እገዛ ማዕቀፎች የሪፎርም ሲኩዌንሶች ቀደም ተከተሎችን ጨምሮ ታርጌቶች ያስቀመጥናቸው ታርጌቶችን ጨምሮ የኢትዮጵያን ጥቅም የሀገራችንን ጥቅም ባስከበረ መልኩ ማሳካት ይችላል። የመንግስትን ሚና በማይገድብ መልኩ ቀደም እንዳልኩት መንግስት በኢትዮጵያ ኢኮኖሚ ውስጥ ትልቅ ሚና አለው። ይዞ ያንን ሚና የሚቀጥል ነው የሚሆነው። በጣም በርካታ ውጤታማ የሆኑ የመንግስት የልማት ድርጅቶችን እንግዲህ ኦን ያረጋል መንግስት። ነዛን ኦፕሬት ያደረገ ትርፋማነታቸውን ያረጋገጠ ሪፎርም ያደረገ ይቀጥላል። በአጠቃላይ ውጤታማ የተሳካ በርካታ አመታት የፈጀም ቢሆን የትብብር ማዕቀፍ ላይ መድረስ ይችላል። በሌላ በኩል ደግሞ 4.9 ቢሊዮን ዶላር ኢትዮጵያ የነበረባትን የዳ ሽግሽግ ወይም እዳ ስረዛ ገንዘብ ማግኘት ይችላልች። ይህም ሀገሪቱ ተከፍል የነበረውን ብድር በማስቀረት ለልማት ለመዋል ይረዳታል። 4.9 ቢሊዮን ዶላር እዳ የሚቀንስ ነገር ሲመጣ እሷ ነገር እንኳን ጥሩ ናት። ችግሩን እንጂ አይባልም። ደምሮ እንዴት ይጣላል? 4.9 ቢሊዮን ማለት እኮ ህዳሴ ማለት ነው። ሰዎች ከመሬት ተነስተው የህዳሴ መገንቢያ የሚያክል ገንዘብ እንካቹ ሲሉን እንዴት ነው አቅልንም እናየው? ባይሰርዙትስ እንከፍላለን ግድ ነው። ከፈልንኩ ባለፉት 5-6 አመታት ኮሮናም ይያለ ጦርነትም ይያለ ከ10 ቢሊዮን ዶላር በላይ የመንግስት ብቻ አየር መንገድ ቴሌኮም አይጨምርም የመንግስት ብቻ ከ10 ቢሊዮን ዶላር በላይ ቆዳ ከፍለናል። እንደዚህም ብድሮችና እርዳታዎች ለማግኘት ታዲያ መንግስት የሀገርን ጥቅም ያስከበረ በሳልና ተከታታይነት ያለው ውይይትና ድርድር አድርጓል። በአጠቃላይ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ በቀጣይ አመታት የሀገሪቱ ኢኮኖሚ እድገት አሁን ካለበት የሚያሻቅበናም የዜጎችን ተጠቃሚነት የሚያረጋግጥ ይሆናል ተብሎ ይጠበቃል። የማሻሻያ ትግበራው ጊዜያዊ አሉታዊ ተጽዕኖዎች ሊያሳድር ይችላል። ለዚህም ያጭር ጊዜ የመፍትሄ እርምጃዎች የማሻሻያው አካል የተደረጉ ሲሆን በዘላቂነት ግን የሀገሪቱ ማክሮ ኢኮኖሚ ስብራቶች ተጠግነው ሀገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ ያሰልፋታል የሚል ግብ ተቀምጧል። የሀገሪቱ ምርትና ምርታማነት ጨምሮ የዋጋ ንረቱ ተቀርፎ የውስጥ ገቢ አድጎ ኢንቨስትመንት ተስፋፍቶ ኢኮኖሚው የሚያመነጨው ሰፊ የስራ ዕድል ተፈጥሮ የተረጋጋና ዜጎችን የሚጠቅም የማክሮ ኢኮኖሚ ሚዛኑ የተስተካከለ እንዲሆን ማሻሻያው ፋይዳው የጎላ ይሆናል ተብሎ ይታመናል። ሰለሞን ባጭሩ ዳንተ እንምጣና ድጋፍና ብድሮቹን በተመለከተ የተለያዩ ሐሳቦች በተለያዩ አካላት ሲነሳ ይስተዋላል። የፋይናንስ ድጋፎቹ ማሻሻያውን በመደገፍ ረገድ እንደው ምን ሚና ይኖራቸዋል? ባጭሩ ጥሩ ግጭ እንግዲህ ያው በተለያየ የተለያዩ ሐሳቦች እየተነሱ ነው የሚገኙት። እነዚህ የገንዘብ ተቋማቶች IMF እንዲሁም World Bank ስንላቸው እንግዲህ 1944 እንደ ፈረንጆቹ አቆጣጠር አካባቢ በተለይ ሁለተኛው ዓለም ጦርነት መገባደድን ተከትሎ በተለይ ብሪተን ውድስ ኮንፈረንስ ላይ መሰረታዊነት የኢኮኖሚ እድገት ለማምጣት ታሳቢ ተደርጎ የተቋቋመ መሆኑ ይታወሳል። ከዚያም በኋላ በአፍሪካ፣ በእስያ፣ በአውሮፓ የተለያዩ ድጋፎችን ያደርጋሉ። በኢትዮጵያም እንግዲህ ከደርግ በፊትም በደርግም በኢህአዴግም አሁንም ቢሆን በብልጽግናው የገዢ ፓርቲ በሚመራው ጊዜም ደግሞ ድጋፎችን ብድሮችን የሚያደርጉ ናቸው። ለመጀመሪያ ጊዜ አይደለም። ባለፉት ጊዜያት ግን በነበሩ ችግሮች ድጋፎቻቸው መሀል ላይ አቋርጠው ነበር። አሁን ግን የኢኮኖሚ ማሻሻያው እየተተገበረ ለዓለም ገበያ ክፍት እየሆነ በሚመጣበት ጊዜ ይህን የኢኮኖሚ ማሻሻያውን አተገባበር ለመደገፍ ሲሉ እነዚህ ተቋማቶች እያደረጉት ያለው የልማት የፋይናንስ ማዕቀፍ እንግዲህ ለሀገሪቱ ለጀመረችው የኢኮኖሚ ማሻሻያ ሀገር በቀል የኢኮኖሚ ማሻሻያ ነው። ተጠምዝዛ አይደለም፣ ሀገሪቱ ፈልጋ የገባችበት ነው። እነዚህ ደግሞ ድጋፎችና ብድሮች በእርዳታ የመጡ አንዳንዶቹ ደግሞ በጣም በነፃ ወለድ በረዥም ጊዜ የሚመለሱ በመሆናቸው ለሀገሪቱ ኢኮኖሚ በተለይ ደግሞ ለተያዘው ለተጀመረውና በአጠቃላይ በቀጣይ ለኤክስፖርት ኢምፖርት ገቢም የስራ እድል ፈጠራንም አካታችነት ላለው የሀገር በቀል ኢኮኖሚ ማሻሻያው ትልቅ ድጋፍ ያደርጋሉ ተብሎ ይጠበቃል። ያው አንዳንድ እሳቢዎች አሉ። እነዚህ እሳቢዎች ግን የመጀመሪያ አይደሉም። ከዚህ በፊት የነበረው የብድር ጉዳይ በዋነኝነት እንትን የምንለው ብድር ነበር፣ ኮመርሻል የንግድ ብድር የምንላቸው ነበሩ። እነዛ ብድሮች ደግሞ በዋነኝነት ከፍተኛ እዳ ጫና ኖሮባት ነበር። ባለፉት ጊዜያት ግን እነዛን እዳዎች የተመለሱ እነዚህን ብድሮች መቀበል ማለት ትልቁን አቅም እየፈጠረላት የስራ እድል ፈጠራም እንዲሁም በሌሎች ዘርፍም ኢኮኖሚን በሚጠግኑ
ስብራቱን በሚያረጋጉ መልኩ ያደርጋሉ ተብሎ ይጠበቃል ጌታቸው። ጥሩ ወደ ጌታቸው እንሻገር። ምናልባት እንግዲህ ሰሞኑን አዳዲስ ነገሮችን ያያየን ነውና ገበያ መር የውጭ ምንዛሬ ተመን ተግባራዊ ተደርጓል ከሰሞኑ እንደው ኢኮኖሚው ላይ የሚያመጣው ለውጥ ይኖር ይሆን ተቀመጣው እንዴት ነው የሚገለጸው? አሁን እንግዲህ መታሰቢያ እንዳነሳሽው አንቺም የገበያ መር የ ውጭ ምንዛሪ ተመን ለመጀመሪያ ጊዜ ኢትዮጵያ በታሪኳ ተግባራዊ አድርጋለች። እንግዲህ ኢትዮጵያ እንደ አንድ የዓለም አካል ከዓለም የንግድ ስርዓት ውስጥ አንዱ አካል ነች። በዚህ ውስጥም ተወዳዳሪ ለመሆን እንግዲህ በገበያ የተመራ የውጭ ምንዛሪ ተመን መኖሩ በወጪ ንግድ ላይ ተወዳዳሪ እንድትሆን ትልቅ አስተዋጽኦ የሚያበረክት ነው። በዚህ ረገድ ለምሳሌ አንዳንድ ሀገራት ቋሚ የሆነ የምንዛሪ ተመን አላቸው። ይህ ደግሞ በዓለም ገበያ የውጭ የሸቀጦች ዋጋ በሚጨምርበት ጊዜ ተጎጂ ነው የሚሆኑት። ለምሳሌ እንደ ሳውዲ አረቢያ እንደ ኳታር ያሉ ሀገራት ቋሚ የሆነ የውጭ ምንዛሪ ተመን ነው የሚከተሉትና በኮቪድ ወቅት እንኳን የነዳጅ ዋጋ በጣም በሚቀንስበት ጊዜ ብቸኛ ገበያቸው ከነዳጅ የሚያገኙ ሀገራት በእጅጉ ነው የተጎዱትና ከዚህ አንጻር በገበያ ላይ ተመሰረተ የውጭ ምንዛሪ ተመንን መከተል ትልቅ ጥቅም እንዳለው ነው የሚነሳው። ከዛ በተጨማሪ የውጭ ቀጥታ ኢንቨስትመንትንም ለመሳብ ትልቅ ጥቅም አለው። ገበያውንም ለማረጋጋት በተለይ ኢንተርቬንሽን በማድረግ እንደ ብሔራዊ ባንክ ለምሳሌ ኢንተርቬንሽን በማድረግ ዋጋውን ለማረጋጋት በዚህ አሰራር እንግዲህ ጣልቃ ይገባል። ከዚህ አንጻር የውጭ ምንዛሪ ተመኑ በገበያ መመራቱ ትልቅ ጥቅም አለው ብሎ ማንሳት ይቻላልና ዋናው በዓለም አቀፍ ንግድ ተወዳዳሪ ለመሆን ያሰራር ትልቅ ጥቅም እንዳለው ነው የምጣኔ ሀብት ባለሙያዎችም የሚገልጹት ማለት ነው። የፌድሪ የገንዘብ ሚኒስትር አህመድ ሽዴ ወቅታዊን ወሳኝ ሀገራዊና መጣኔ ሀብታዊ ጉዳይ ለማጥራት ውድ ጊዜያቸውን ሰጥተው ለሰጡን ሰፊ መረጃ ከልብ እናመሰግናለን። እንዲሁም ባልደረቦቻችን ጌታቸው ባልቻ የቢዝነስና ኢኮኖሚ ጉዳዮች ምክትል ዋና አዘጋጅ፣ እንዲሁም ሰለሞን አበጋዝ የፖለቲካና ወቅታዊ ጉዳዮች ምክትል ዋና አዘጋጅ ለነበረን ጊዜ ሁላችሁንም ከልብ ነው የምናመሰግነው።